አሁን ዌር አባውት 9 ወር 10 ወር አካባቢ ነን። ይሄ እንግዲህ ለውጥ የሚባለው ነገር ከተጀመረ ማለት ነው። ቱ ዋን ኤክስተንት እነዚህ አሁን አንተ ያነሳሃቸው ነገሮች ምን ያህል ላይክሊ ናቸው? ምን ያህል ፖስብል ናቸው? እዚህ ስቴጅ ላይ ከኢትዮጵያ ነባራዊ ሁኔታ ጋር እናውራ። እንደገና ደግሞ አይ ዋንት ዩ ቱ ሲቹዌት ዲስ ይህንን ብሮደር የሆነ ፖለቲካ እንትን ውስጥም አስቀምጥልኝ። ይሄ የምንደራጅበት ሞድ ኦፍ ፖለቲክስ እና ያ ፎርም ኦፍ ፖለቲካል ኦርጋናይዚንግ በራሱ አሰ ፎርም ጀነሬት የሚያደርገው የሆነ ሰስቴን የሚያደርገው ኮንፍሊክት አለ። ከነ ሰስቴን የሚያደርገው ኮንፍሊክት አለ። ከዛ አንጻር ሶሪ ያ እስካሁን ድረስ የምናወራው ባይ ዘ ወይ አንድ ቻሌንጅ ብቻ ላይ ነው። ቅድም ስጀምር ወደ አምስት ሌሎች ቻሌንጆች ይታዩኛል ብዬ ነበር ያስባል እና ወደ እነሱ መጣባቸዋለሁ። ግን አሁን ያነሳው ፖይንት ላይ ለዛ ነው በጣም ከባድና በጣም ሜሲ እና በጣም ብዙ ፕሮሰሶች ውስጥ እንድናልፍ የሚያስገድደን ስራ ነው። የፕሮፌሽናላይዜሽን ቢሮክራሲውን ፕሮፌሽናላይዝ የማድረግ ስራ፣ ስቴቱን ኮሄረንት የማድረግ ስራ አንዳንዱ እንዳልከው የኮንሶሊዴሽን መገለጫ ሆኖ ሊያገለግል ይችላል። አንዳንዱ ግን ወደ ዴሞክራሲ የምታደርገው ሽግግር ውስጥም ክሩሻል ፋክተር ሆኖም ያገለግላል። ይሄኛው ቢሮክራሲው በአዲስ ቅኝት የመቃኘት ስራ እና በአዲስ ተሿሚዎችና በኢንታየር ቢሮክራሲ መካከል ያለውን አላይንመንት ኦፍ አይዲያስ እና ካልቸር የመስራት ስራ ዲሞክራሲን የሚያደናቅፍ ወይም ደግሞ ዲሞክራሲን ሰክሰስፉል የሚያደርግ ጉዳይም ጭምር ነው። ወደ ኮንሶሊዴሽን ሳንገባም ጭምር ማለት ነው። ምክንያቱም አንዳንድ ጊዜ የዲፕ ስቴት የሚባል ኮንሰፕት አለ። መንግስት አለ። ከመንግስት ጋር ፓራሌል በሆነ መንገድ ደግሞ የመንግስትን ስራ የሚያደናቅፍ በተደራጀ መንገድ የሚንቀሳቀስ ሌላ ስቴት ስትራክቸር ደግሞ አለ። በእንደዚህ አይነት ፓራሌል በሚሄዱ ሁለት ስቴት በሚመስሉ ስትራክቸሮች መካከል የሚኖረው ግብግብ ሆል የዴሞክራታይዜሽን ፕሮሰሱን ዲሬል አድርጎ ከመንገድ ውጭ አውጥቶ ወደ አምባገነን ስርዓት ሊወስደውም የሚችል ጉዳይ ነው። ስለዚህ በጣም ከባድ፣ በጣም ውስብስብ የሆነ ስራ ነው። ነገር ግን አት ሰም ፖይንት ኢን ታይም መሰራት ያለበት ጉዳይ ነው። አሁኑ ደግሞ መጀመር የሚኖርባቸው ጉዳዮች ነው። በተለይ የሴንተሩን ኮሄረንስ በማስጠበቅ ረገድ ማለት ነው። ግን ይሄ አንደኛው ብቻ ችግር ነው። ሁለተኛው ቅድም ያነሳው ጋር የሚገናኝ ነገር አለ። እንደ ኢትዮጵያ አይነት ኤትኒክ ዲቪዥን የብሔር ክፍፍል፣ የብሔር ዳይቨርሲቲ ብዙሃነት ማለት ሳይሆን የብሔር ክፍፍል ኤትኒክ ዲቪዥን ያለበት ሀገር ውስጥ ትረስትድ የሆኑ ሁሉም ሊያምናቸው ሁሉም ሊቀበላቸው የሚችሉ ተቋማት ኢንስቲቱሽንስን መገንባት ከፍተኛ ቻሌንጅ ሆኖ ይታያል። በተለይ ደግሞ በኢትዮጵያ ስታመጣው ኮንቴንዲንግ የሆኑ ቪዥኖችና ድሪሞች አሉ። ባለፈው በአንተ መድረክ ላይ ይህን ነገር በሰፊው አንስተናቸው ነበር። ተቀናቃኝ የሆኑ ሀሳቦችና ህልሞች እና ትልሞች ባሉበት ሀገር ውስጥ ወደ ዴሞክራሲ የምናደርገው ሽግግር ከፍተኛ ችግሮች ይገጥሞታል ብዬ አስባለሁ። አንዳንድ ጊዜ ቴክኒካል እንሆናለን በአስተሳሰባችን እና ዴሞክራሲ አስፈላጊነት እንዳለው ስለምንስማማ ወደ ዴሞክራሲ የምናደርገው ሽግግር ቀላል ነው ብለን አስዩ እናደርጋለን። ነገር ግን the very essence of democracy ለምሳሌ እኩልነት፣ ነፃነት፣ ፍትህ የምትላቸው ነገሮች በኢትዮጵያ ባሉ ተቀናቃኝ ተጻራሪ በሆነ ድሪምስ ባሉባቸው አገሮች the very essence of democracy የተለያየ ትርጉም ነው የሚሰጣቸው በተለያዩ ግሩፖች መካከል። ነፃነት የሚለው ትርጉም፣ ፍትህ የሚለው ትርጉም፣ እኩልነት የሚለው ትርጉም ለኤትኒክ ናሽናሊስቶች እና ለኢትዮጵያ ናሽናሊስቶች በጣም የተለያየ ትርጉም ነው የሚሰጣል። በዚህ አይነት ኮንዲሽን ውስጥ ስለ ኢሌክሽን ማውራት፣ ስለ የግለሰቦችን መብት ስለ መጠበቅ ማውራት፣ ኢቨን አንዳንድ ጊዜ ስለ ሩል ኦፍ ሎው ማውራት በራሱ ሪዞልቭ የሚያደርገው ጉዳይ አይደለም። እጅግ ኮምፕሌክስ የሆነ ኢንክሉሲቭ የሆነ ሲስተም የመፍጠር ስራን ይጠይቃል እና ይሄ ሁለተኛ ትልቅ የሚገጥመን ቻሌንጅ ነው ብዬ አስባለሁ። በሶስተኛ ደረጃ ትልቁ ቻሌንጅ ኢኮኖሚክ ነው። የኢትዮጵያ ኢኮኖሚ ግሮስ ዴቨሎፕመንት ግሮዝ ቢያሳይም ባለፉት የተወሰኑ ዓመታት
እጅግ ስር ከሰደደ ድህነት ጋር ነው ይኖርን ያለን። ይሄ ለውጥ በሚመጣበት ፕሮሰስ ውስጥ ደግሞ የነበሩት እንቅስቃሴዎች ኢኮኖሚውን እጅግ በከፍተኛ ሁኔታ አዳክመውታል። ኢንሻምብልስ ነው ያለው ማለት እንችላለን ኢኮኖሚ። በእንደዚህ አይነት ኮንዲሽን ውስጥ ሶስት ነገሮችን ማሟላት በጣም ከባድ ነው። አንደኛ የሀብት ክፍፍልን ኢቭን ማድረግ ኢንካም ኢንኢኳሊቲን ያጠበበው መሄድ ትልቅ ቻሌንጅ ሆናል። ሁለተኛ ድህነትን መቅረፍ ትልቅ ቻሌንጅ እየሆነ ይላል። ሶስተኛ ጠንካራ ሚድል ክላስ እንዲወጣ ጥረት ማድረግ ትልቅ ቻሌንጅ እየሆነ ይላል። እነዚህ ሶስት ነገሮች ዲሞክራሲ ሽግግር እንዲሳካ ከፍተኛ ክሩሻል ሮል የሚጫወቱ ፖይንቶች ናቸው በሊትሬቸሩ እንደምናየው ማለት ነው። ወደ ኢኮኖሚክ ፖሊሲ ስትወርድ ታዲያ በትራንዚሽን ፖለቲክስ ጊዜ እነዚህን ለውጦች ማምጣት ኮንትራዲክተሪ ፖሊሲ ውስጥ እንድትገባ ያደርጋል። በአንድ በኩል ኢንካም ኢንኢኳሊቲን መቅረፍና ድህነትን መቅረፍ የስቴት ኢንቮልቭመንትን ይጠይቃል። ስቴቱ በከፍተኛ ደረጃ ኢኮኖሚ ውስጥ ገብቶ ስራ መስራት ይጠበቅበታል። በሌላ በገድ ደግሞ ስቴቱ ሞር ኤንድ ሞር ኢንቮልቭ እያደረገ በሄደው ቁጥር የስቴቱን ሄቪ ሃንድድነስ ካውን ድረስ ስንፈራ ስንሰጋ የነበረውን ካውን ድረስ የስቴቱን ገፈት ቀማሽ የነበርነውን የኢትዮጵያን ህዝብ እንድንሰጋ ያደርገናል። ሞር ኤንድ ሞር ኢንትሬንችድ የሆነ ኢኮኖሚስት ገባ ቁጥር አዘር ፎርምስ ኦፍ ቦክስ ኦፍ ላይፍም እየገባ ፕሮሰሱን ዲሬይል እንዳያደርገውም ደግሞ እየፈራህ ትሄዳለህ። ስለዚህ ሁለቱን የማጣጣም ትልቅ ቻሌንጅ ይጠበቃል ማለት ነው። በአንድ በኩል የኢኮኖሚ ችግሩን የመቅረፍ፣ በሌላ በኩል ደግሞ ስቴቱን ዲሲፕሊንድ ማድረግና ትራንዚሽኑን የሚጠቅም አይነት ኢንቮልቭመንት እንዲኖረው የማድረግ ደግሞ ሌላ ትልቅ ቻሌንጅ ነው ታገኘዋል። እስቲ እዚህ ጋ አንዴ ኢንተራፕት ላድርግ፣ ቅርታ አድርግልኝና ይሄ በኢኮኖሚክ ግሮዝ ኢኮኖሚክ ዴቨሎፕመንት ኦን ዘ ዋን ሃንድ እና ዲሞክራታይዜሽን መካከል ያለው ሪሲፕሮካል የሆነ ፕሮሰስ ብዙ ይጸፍበት ነው። በአንድ በኩል ኢኮኖሚክ ግሮዝ ኢኮኖሚክ ዴቨሎፕመንት ዲሞክራታይዜሽን እና ዲሞክራቲክ ኮንሶሊዴሽን እድል እንዲኖረው ኮንሶሊዴት እንዲሆን ማቹር እንዲያደርጉ ዲሞክራቲክ ኢንስቲትዩሽንስ እድል ይሰጣል። ይሄ አይ ቲንክ በአብዛኛው ኮንሰንሰስ አለ። But at the same time, andandi betam excessively fiercely authoritarian hono undemocratic hono considerable yohona wealth creation economic developments yasayu agroch alu kaziga betayaza andandi betam interesting yohona qirqbi gisanabo yenebro example mindinno andandi betam authoritarian yohonu sir'atoch wealth creates yemareg edil allacho I think ahon ihi with China, Singapore, Indonesia, even Spain, the Franco rule gizi, ihe begilz emiyasayo economic growth, not necessarily economic development, growth linur chilal. Development emihon growth linur chilal under authoritarian conditions. Gin enezi, lamisali in the Indonesia and Spain, Chile, emimeswa yevasasalo agrochen setay, even enezi authoritarian sraatwich, befetarut wealth wust, ስርዓቱ ትሬትን እንኳን ባይሆን ግራውንዱ ለዲሞክራታይዜሽን በጣም እየተዘጋጀ የሚሄድበት ሁኔታ አለ። So the moment you have a change of individual ሊሆንም ይችላል ስርዓቱ በሆነ አይነት መልኩ የሚለወጥ ከሆነ ያ የተፈጠረው ወልድ ያ የተፈጠረው ኢኮኖሚክ ግሮዝ ዴቨሎፕመንት ዲሞክራታይዜሽን ስትሪንግዝን ያደርጋል እድል ይፈጥራል ምናምን። እና ከኢትዮጵያ ጋር በተያያዘ ላነሳ የፈለኩት ምንድነው ባለፈው እንግዲህ 27 አመታት ምናምን የተለያዩ አይነት ኢኮኖሚክ ፖሊሲስ ፐርሱስ እናደርግ ወይተናል። በጨረሻ ላይ አሁንም አይ ሰፖዝ ያለው ይሄ ዴቨሎፕመንታል ስቴት የምንለው ነው በጣም ጠንካራ የሆነ ስቴት ኢኮኖሚክ ዴቨሎፕመንት ላይ ኢንፍራስትራክቸር ቢልዲንግ ላይ ሄቪሊ ፓርቲሲፔት የሚያደርግ የሚሳተፍ ዋናው ultimate purpose ግን rent distribute ማድረግ መቻል ነው እንደ ስቴት ማለት ነው። ይሄ ኮንሰፕት በጣም አስፈላጊ ነው። ኢትዮጵያ ውስጥ አሁን የምታየው ነገር ምንድነው አብዛኛው ሰው at the local level በተለይ ማለት ነው ድህነቱን ወይም ይሄ የሚያጋጥሙትን ችግሮች ማለት ነው የመብራት ማጣት ሊሆን ይችላል የውሃ ማጣት የህክምና ማጣት ትምህርት ቤት አስተማሪ ያለመኖር እነዚህ ነገሮች አብዛኛው ሰው ዲሞክራሲያቱ አውቶሪታሪያን ከመሆኑ ጋርም ያያይዘበት ሁኔታ አለ። ኖ በተወሰነ ደረጃ
አንዳንዶቹ ችግሮች ከዚህ ጋር የሚያያዙ ናቸው። ዲሞክራቲክ የሆነ ስርዓት ኖረ ማለት ደግሞ ሰደል እነዚህ ነገሮች ኮምፕሊት ዲስአፒር ያደርጋሉ ማለት አይደለም። ዲሞክራቲክ የሆነ ስርዓት ከዚህ በፊት የአውቶሪታሪያን የነበረው ስርዓት ሲያመጣ ከነበረው የተሻለ ልማት ያመጣል የሚል 100% ጋራንቲ የለም። አርቢትራሪ የሆነ አሰራር አለ። አንዳንድ ግለሰቦች ራሳቸውን ከስርዓቱ ጋር ባላቸው ቁርኝነት መስረት የሚጠቁበት ሁኔታ አለ። ኢምበዚል የሚደረግ የሀገር ሀብት አለ። ኦፍኮርስ ያ ሀብት ህዝቡ ሊጠቀምበት የሚችልበት አጋጣሚ ሊፈጠር ይችላል። ይሄ ማለት ግን አውቶማቲክሊ አገሪቷ ዲስትሪቢዩት ለማድረግ ለማከፋፈል በእጇ ላይ የሚኖረው ሬንት ይጨምራል ማለት አይደለም። አብዛኛው ሰው አሁን እኔ አንዳንድ ጊዜ የምሰማው ነገር አብይ ከመጣ በኋላ ምን የመጣልን ነገር አለ? የምናገኘው መብራት፣ የምናገኘው ውሃ ያው ነው የሚል ህዝብ አለና አይ ቲንክ እዚህ ጋር የተወሰነ በጣም ሲሪየስ ሆነ ሚስኮንሰፕሽን አለ በእነዚህ ሁለት ፋንዳመንታል የሆኑ ኢምፔሬቲቭስ መካከል ያለው ግንኙነት ማለት ነው። እስቲ ትንሽ እዚህ ላይ ይሄንን ኤዲፋይ ብታደርግ ብዬ ነው በሁለቱ መካከል ያለው ግንኙነት እና ውል the fourth point. Yeah, I think that's an interesting point. እንዳልከው የኢኮኖሚክ ዴቨሎፕመንት እና ዲሞክራሲ ግንኙነት በጣም አከራካሪ ነው ሊትሬቸር ውስጥ። አንደኛው እንዳንዳንድ ሰዎች ሙከራ አገማመት ዴቨሎፕመንት መኖሩ በራሱ ዴሞክራቲክ ሽግግር እንዲኖር ትልቅ አስተዋጽኦ ያበረክታል ነው። ሌላኛው አመለካከት ደግሞ ዴሞክራሲ ውስጥ ለመግባት necessarily economic development አያስፈልግም። ነገር ግን ዴሞክራሲው ከገባን በኋላ ዴሞክራሲውን ኮንሶሊዴት ለማድረግ ግን ዴቨሎፕመንት ያስፈልገናል የሚል አመለካከት አለ። ዞሮ ዞሮ economic development እና ዴሞክራሲ በጣም ከፍተኛ ቁርኝት አላቸው። ሌላኛው ቀደም የተቀሰቀሰው ትክክል ነው በእኔ አመለካከት authoritarian regimes necessarily economically poorly perform ያርጋሉ ማለት አይደለም። የተለያዩ ሀገሮች አንደር በአምባገነን ስርዓት ውስጥ ጠንካራ የሆነ ኢኮኖሚክ ዴቨሎፕመንትን ማኔጅ ማድረግ ይችላል። ኢስት ኤዥያን ታይገርስ ለምሳሌ ለዚህ ትልቅ ማሳያ ናቸው ብዬ አስባለሁ። ኢንተረስቲንግሊ በኢትዮጵያ ስታመጣው እንደ ኢትዮጵያ ያሉ እጅግ ውስብስብ የሆኑ ሀገሮች እንደዛ አይነት ሞዴል ተጠቅመው ኢኮኖሚክ ዴቨሎፕመንት ማምጣት በጣም ትልቅ ቻሌንጅ ሆነባቸዋል ያስባለሁ። ባለፈው ጊዜ ያየነው በ27 ዓመት ውስጥ ያስተዋልነው የኢሃዴግ ማኔጅድ የሆነ ኢኮኖሚክ ግሮውዝ ለዚህ ትልቅ ማሳያ ነው የሚል ግምት አለኝ። ኢኮኖሚክ ዴቨሎፕመንትን ለማምጣት ዴሞክራቲክ ኦፕኒንግ ኔሰሰሪ ኮንዲሽን እንደሆነ በጣም አጥናል ወኔ አመለካከት። ዳይቨርስ የሆነ በተለይ ደግሞ ኤትኒካሊ ዲቫይደድ የሆነ ኤትኒክ ዲቪዥን ያለበት ሀገር ኮንቴኒንግ ድሪምስ እና ቪዥንስ ያሉበት ሀገር ሰውን በአምባገነን ስርዓት ውስጥ አፍነህ ወደ አንድ አቅጣጫ እንዲመራ አድርገህ ዴቨሎፕመንትን አቺቭ ማድረግ በራሱ ቲዮሬቲካሊ ሮንግ ነው ማለት አመለካከት። ፕራክቲካሊ ስፒኪንግ ደግሞ የሆነው ነገር ቤዚካሊ ዴቨሎፕመንታል ስቴቱ ከተዋቀረ በኋላ በፓትሮኔጅ ሲስተም ነው ሬንቱን ሲያከፋፍል የነበረው። ከስርዓቱ ጋር ቅርበት ባላቸው ሰዎች የታጠረ ነበረ ስኮፑ እና ሀብት ይከፋፈል የነበረው በዛ ቻናል ውስጥ ነበር። እና ለህዝቡ ደርሶ የህዝብ ለውጥ ለማምጣት ኢኮኖሚክ ዴቨሎፕመንት ከግሮዝ ባለፈ ዴቨሎፕመንት ለማምጣት ግልጋሎት ላይ አልዋለም። አንደኛ ይሄ ነው። ሁለተኛ በዚህ አማካኝነት ጠንካራ የሆነ ሚድል ክላስ እንዲፈጠርም የተሰራ ስራ የለም። ዲፍረንት ሴንተርስ ኦፍ ፓወር ያስፈልጋል ዴሞክራሲ እንዲመጣ። ሚድል ክላሱ ትልቅ የሚጫወተው ሚና ይሄ ነው። የስቴቱን ፕሮጌቲቭ ቻሌንጅ የሚያደርግ ስቴቱ ሞር ኤንድ ሞር ሊበራላይዝ እንዲሆን እንዲሄድ ፕሬሸር የሚያሳድር የኃይል ሴንተሮች በተለያየ ያገሩ ቦታዎች በሰፊ መገኘት አለባቸው። ሚድል ክላሱ ትልቅ የሚጫወተው ሮል ይሄ ነው። ይሄን ነገር እንዲጠፋ እንዲኮስ እንዲቀጭጭ ነው እንጂ በተስፋፍቶ ጎልብቶ እንዲያድግ አልነበረም ስራ ይሰራ ነበር። ስለዚህ ከዚህ ስንነሳ በኢትዮጵያ ውስጥ የነበረው ኢኮኖሚክ ግሮዝ ካሁን በኋላ ለምናደርገው ኢኮኖሚክ ዴቨሎፕመንትም ይሁን ለናመጣ ለምንጥረው ኢኮኖሚክ ዴሞክራቲክ ትራንዚሽን
ብዙ ግልጋሎት አለው ብዬ ፐርሰናል ያላም on the other hand democratic transition እየተሳካ ካሁን በኋላ ከሄደም ደግሞ ቀደም እንዳልከው economic developmentን ባጭር ጊዜ achieve ያደርጋል ማለትም ማለት ዲሞክራሲ መምጣቱ በእኔ አመለካከት economic development እንዲመጣ አጋዥ ነው ብዬ አምናለሁ at the very least ኢትዮጵያ ውስጥ ያሉትን ተጻራሪና ኮንቴንዲንግ የሆኑ ድሪሞችን ከመፍታት ረገድ ትልቅ ሚና ይጫወታል። ስለዚህ እቺን ሀገር ከሬቮሉሽን ከአብዮት ከግጭት ከጦርነት የሚታደግ ትልቅ መሳሪያ ነው ዲሞክራሲ መምጣቱ። እቺ ሀገር ሰላማዊ የሆነ ኮንዲሽን ውስጥ ተገባች economic development ለማምጣት አንድ በጣም ወሳኝ የሆነ ኮንዲሽን ተሟልቷል ማለት ነው። ስለዚህ በዚህ አንፃር economic democracy መምጣቱ ለeconomic development ትልቅ አስተዋጽኦ ያበረክታል። ያ ማለት ግን ዲሞክራሲ ስለመጣ automatically developmentቱ propel ያደርጋል ማለት አይደለም። ቀደም እንዳልከው አንተ ብዙ literature ውስጥ የተጠቀሰ ጉዳይ ነው ይሄ። አንዳንድ ጊዜ አፋኝ የሆነ አምባገነን ስርዓት የተለያዩ ውስብስብ የሆኑ የዲሞክራሲ ፕሮሰሶች ውስጥ ሳይልፍ አቺቭ ማድረግ የሚችለውን ኢኮኖሚክ ዴቨሎፕመንት ዲሞክራቲክ የሆነ ውስብስብ የሆነ ስርዓት በዛ መንገድ አልፎ ኢኮኖሚውን ማሳደግ ይሳነዋል። የተለያዩ ችግሮች ውስጥ ማለፍ አለበት። የተለያዩ ኮንቴንዲንግ የሆኑ ቪዥኖችን የማስታረቅ ስራ መስራት አለበት። አባብ ኦን ደግሞ ዲሞክራሲ የሚባለው ስርዓት ኮስት ነው። ኮስት ማለት ኮስትሊ ስርዓት ነው። ብዙ ፋይናንሻል ኢንቨስትመንት የሚጠይቅ ስርዓት ነው። በዚህ ሁሉ ፕሮሰስ ውስጥ የሚያልፈው ሂደት ኢኮኖሚክ ዴቨሎፕመንቱን ተወሰነ ጊዜ በተለይ ትራንዚሽን ውስጥ ባለንበት ጊዜ እየወዳው ሊሄድ ይችላል። ስለዚህ ኢኮኖሚክ ዴቨሎፕመንት ያስፈልጋል፣ ዴሞክራሲም ያስፈልጋል። ዴሞክራሲ የሚያስፈልገው ኢኮኖሚክ ዴቨሎፕመንት ኔሰሰሪሊ ስለሚያስፈልገን አይደለም፣ ዴቨሎፕመንት የሚያስፈልገን ኢኮኖሚክ ዴሞክራሲ ስለሚያስፈልገን አይደለም። ማለት አንደኛው የአንደኛውን ጀስቲፊኬሽን የምንሰራው በሌላኛው የተመርኩዘ መሆን የለበት። እቺ በጣም ያምባገነን ስርዓት አራማጆች ወይ መሪዎች ትልቅ የሚሰጧት ነጥብ ምንድነች? ኢን ዘ ፋይናል አናሊሲስ ህዝቦች የሚፈልጉት ዴቨሎፕመንት ነው። ዴቨሎፕመንትን ስለሚፈልጉ በየትኛው መንገድ አምባገነን በሆነ ስርዓትም ቢሆን ዴቨሎፕመንትን ማምጣት ከቻልን የሰውን ፍላጎት አሳክተናል የሚል አርጊመንት ያመጣሉ። which is completely wrong. ዴሞክራሲ intrinsically important አስፈላጊ የሆነ ስርዓት ነው። አስፈላጊ የሆነ ነገር ነው። አስፈላጊ የሆነ good ነው። economic developmentም ልክ እንደዛው አስፈላጊ የሆነ good ነው። ሁለቱን በጋራ ለማምጣት ማሰብ መጣር ያስፈልጋል እንጂ አንደኛውን አቺቭ ለማድረግ ሌላኛውን ማቀጨጭ አስፈላጊ አይደለም። እዚህ ፕሮሰስ ውስጥ ግን ስናልፍ አፕስ ኤንድ ዳውንስ ይኖራሉ። እነዚህ አፕስ ኤንድ ዳውንስ with their complexity appreciate ማድረግ ያስፈልጋል ብዬ አምናለሁ። ሀሳቤ ግልጽ ከሆነ ግልጽ ነው በል። የቀድሞ ክሪቲካል ሌንስ ግን ትንሽ ሄደችብኝ። አንዳንዶቹ ፖይንቶች ትንሽ ይሄ ፕሪኮንሲቭድ የሆነ ዩኒቨርሳሊስት ፍሬም ያመጡ መሰለኝ። but again I think ይሄ በሁለቱ መካከል ያለው ግንኙነት ይሄ የፕራይማሲ ጉዳይ political freedoms ናቸው ወይስ economic needs ናቸው priority ሊገብሰጣቸው የሚገባው primacy ያላቸው የሚለው I think theoretically speaking it's an interesting debate. Interesting you're in a debate, no? አንዱ ወደ ሌላው ያመራል ወይስ ሌላኛው ወደ ሌላው የሚያመራው independent የሆኑ imperatives ናቸው ግንኙነታቸው ምንድነው? I think አንዱ ወደ ሌላው እንደሚያመራ I think there is enough evidence. Economic growth, economic development, ወደ democratization, democratic consolidation ኩክ በሆነ መልኩ እንደሚያመራ ብዙ ኤቪደንስ አለ። ሶ ስፔንን ብትወስድ ለምሳሌ በፍራንኮ ሩል ስር ሲግኒፊካንት የሆነ ካፒታል አኩሙሌሽን ነበረ፣ ግን በጣም ፊርስሊ አውቶሪታሪያን ነበረ። ዘ ሞመንት እሱ ከመንገድ ሲለቅ አግሪቶ ዲሞክራታይዝ ስትሆን ያ ኢኮኖሚክ ዴቨሎፕመንት የነበረው ኢኮኖሚክ ዴቨሎፕመንት ዲሞክራቲክ ኮንሶሊዴሽኑን በጣም አፋጥኖታል፣ በጣም ረድቶታል።
ሌሎችንም ሀገሮች እንደዛው ማየት ይችላል። ሶ ለምሳሌ የኢንዶኔዥያ ኤግዛምፕል ጥሩ ኤግዛምፕል ነው። ከዚህ ጋር በተያያዘ ከክሪቲካል ሌንስ ትንሽ ሸርክብኝ ያልኩበት ምክንያቱ ምንድን ነው? አይ ቲንክ እነዚህ ነገሮች በጣም ስፔሲፊክ በሆነ ስፔስ ሎኬት ካላደረግንና እዛ ስፔስ ላይ ያሉ ኮንቲንጀንት የሆኑ ቫሪያብሎችን አንድ ላይ የማናይ ከሆነ በጣም ችግር ነው። ለምሳሌ ከኢትዮጵያ ጋር ተያይዞ ማለት ነው እኔ ዴቨሎፕመንታል ስቴት ይህ ባለፈው የነበረው ሳይሆን ባለፈው ዋናው ችግሩ እድገት አልነበረም አይደለም፣ እድገት ነበረ፣ ግን ስቴቱ ልጅትመሲ አልነበረውም፣ ቅቡልነት አልነበረውም እና ፓትሮኔጅ ነበረ። ይሄ ፓትሮኔጅ የስቴቱን ሬንት አሎኬት ስቴቱ ሬንቱን አሎኬት የሚያደርግበትን ሁኔታ ስኩድ አድርጎት ነበረ እና ያ ኢምባላንስ በጣም ቪዚብል ነበረ። የሚያየው ሰው ሁሉ ዲስ ቢሎንግስ ቱ እንትና፣ ይሄ እንትና ነው እንትና ነው ማለት የሚችልበት ሁኔታ ነበረ እና የነበረውን ዴቨሎፕመንታል እንትን ከዛ የሚገኘውንም ሬንት ስርዓቱ ውስጥ ካስኬድ ማድረግ ችሎ ታች ያለውን ግለሰብ የነካበት ሁኔታ አልነበረም። ይሄ ማለት ግን ምንም አልነበረም ማለት አይደለም። እና ጎይንግ ፎርወርድ አገሪቷ ዲሞክራታይዝ ስትሆን ለምሳሌ እኔ ዝም ብዬ አንዳንድ ሊወጡ የሚችሉ ሊነሱ የሚችሉ ቻሌንጆችን ሳይ ማለት ነው ጊቨን ዘ ከረንት ስትራክቸር የሚችሉ ቻሌንጆችን ስታይ ለምሳሌ ትላልቅ ኢንቨስትመንት ፕሮጀክቶች በጣም ትልቅ ጥያቄ ሊያስነሱ ይችላሉ። ሁልጊዜም ጥያቄ ያስነሳሉ እነዚህ ነገሮች። ሶ የኢንቫይሮንመንታል አሰስመንት ጉዳይ አለ፣ ዲስፕሌስ የሚደረጉ ሰዎች ጉዳይ አለ። ሃው ዱ ዩ ዲል ዊዝ ዞዝ ሲቹዌሽን፣ ከነዛ ነገሮች ጋር በምን አይነት መልኩ ነው ዲል የምታደርገው? ሶ አውቶሪታሪያን ስቴት መሆን አንዱ ትልቁ ጥቅሙ እያንዳንዱ ኢኒሼት የምታደርጋቸው ዴቨሎፕመንት ፕሮጀክቶች የኢንቫይሮንመንታል አሰስመንት የሰዎችን መብት በተመለከተ ከዛ ጋር በተያያዘ ብዙም የምትገባበት ጣጣ የለም። ፕላን የምታደርጋቸው ፕሮጀክቶች ፍርድ ቤት ተከሰ ምናምን ለአመት ለሁለት ዓመት ምናምን ሆልድ አፕ አይደረጉ፣ ዝም ብለህ ታደርጋለህ የምትፈልገውን ነገር ማለት ነው። ያ ፒውርሊ ፍሮም አን ኢኮኖሚክ ፖይንት ኦፍ ቪው ስታየው የሚጠቅመው ነገር አለ፣ ግን አት ዘ ሴም ታይም ደግሞ ሰው ይሰቃያል። እና አይ ቲንክ ባላንስ ሊደረጉ የሚገባቸው በጣም ሪኮንሳይል ማድረግ ከባድ የሚሆንበት ትልቅ ኢምፔሪቲቭስ አሉ ኢንተርምስ ኦፍ የሁለቱን ሀሳቦች ግንኙነት በተመለከተ ማለት ነው ኢትዮጵያ ውስጥ። አጌን ይህም አይ ቲንክ ፓይል አፕ የሚያደርገው ቻሌንጆቹ ላይ ነው። እና አብዛኛው ሰው ይሄ ቀላል የሆነ አሲሜትሪ አድርጎ የሚወስድበት ሁኔታ አለ። አይ ቲንክ እዚህ ጋር በጣም ትልቅ ችግር አለ። ሁለቱ በምን አይነት መልኩ ተዋህደው ህዝቡ ጋር ያለውን ኤክስፔክቴሽን ሊመልሱ ይችላሉ? በተለይም ደግሞ ጎይንግ ፎርወርድ አገሪቷ የምትከተለው ኢኮኖሚክ ፖሊሲ ምን ያህል ትራንዚሽን ውስጥ መኖራችንን አት ዘ ሴም ታይም ደግሞ ከትራንዚሽኑ ውጪ ያለውንም የተለያዩ ፕሬዠሮች በምን አይነት መልኩ አኮሞዴት ማድረግ እና ሙቭ ማድረግ ይቻላል ወደፊት የሚለውን አይ ቲንክ ያ ትልቅ ምናልባት ሌላ ጊዜ እንደ ሰፐሬት አጀንዳ ምናምን ተመልሰን ልናየው የሚገባ ነገር ይመስለኛል። ኖ አብሶሉትሊ አይ ቲንክ አሁን ያልከውን ነገር ላይ ነው እኔም ኤምፋሳይዝ ለማድረግ የሞከርኩት። የተለያዩ ሀገሮች ኤክስፒሪየንስ የሚያሳየን ነገር አለ። ሁለቱ የዴሞክራሲና ኢኮኖሚክ ዴቨሎፕመንት ጉዳይ ግንኙነት በጣም ውስብስብ ነው። ኢትዮጵያ ውስጥ ከዛ ውስብስብነት ትንሽ ቀለል ያለ ነገር እናያለን። የኢትዮጵያን ፔኪላሪቲ ነው አሁንም ፎከስ እያደረኩኝ ያለሁት። ቀለል የሚያደርገው ነገር ምንድን ነው? እስካሁን ድረስ አቺቭ የተደረገው ኢኮኖሚክ ግሮውዝ ኢኮኖሚክ ዴቨሎፕመንት የሚለውን ነገር ለማምጣት እምብዛም አላገለገለም። ኤንድ ዴርፎር ሙቪንግ ፎርወርድ ወደፊት ለምናደርገው ከተሳካልን ዴሞክራቲክ ትራንዚሽን እስካሁን ድረስ ጀነሬት የተደረገው ዴቨሎፕመንት የሚባል ነገር ይህን ያህል የሚረዳን ነገር የለም። ጠንካራ ሚድል ክላስ አልተፈጠረም። ኢንካም ኢንኢኳሊቲ አልተቀነሰም። ፖቨርቲ ሲግኒፊካንት ኤሌቪየት ተደርጓል የሚባለው ነገር በጣም በዚህ ፕሮሰስ ውስጥ ፋንክሽን የሚያደርግ ትራንዚሽን ላይ ያለ ስቴት ከፍተኛ ቻለንጆች ይገጥሞታል። አንዳንድ ጊዜ ኢኮኖሚውን በአንድ በኩል እንዲያንሰራራ የማድረግ ካፒታሊስት ፕሮዳክሽንን ለምሳሌ ተጠቅሞ የመስራት አንደኛው ቻሌንጅ ነው። በሌላ መንገድ ግን ካፒታሊስት ፕሮዳክሽን ኢኒኳሊቲን እና ፖቨርቲን የመቀነስ አቅሙ ደግሞ አነስተኛ ነው። ስለዚህ ስቴት ኢንቮልቭመንት ያስፈልጋል።
ስቴቱ ኢንቮልቭ ያደረገ በሄደ ቁጥር ደግሞ እስካሁን ድረስ የነበረውን ሄቪ ሃንድድነስ በሚቀርፍ መንገድ ዲሲፕሊንድ በሆነ መንገድ ይሰራን ደግሞ ይጠበቅብናል። ስለዚህ በጣም ውስብስብ የሆኑ ቻሌንጆች ይገጥሙናል ለማለት ፈልጌ ነው። I agree. Okay. Let's move on. አራተኛው ቻሌንጅ ብለምታነሳው ምንድነው? አራተኛው ቻሌንጅ ብዬ ማነሳው ኢንተርናሽናል ኢንቫይሮንመንት ነው። ይሄ ኢንተርናሽናል ፓወር ኢንቮልቭመንት በአንዳንድ አገሮች ውስጥ ጥቅም አለው። ትራንዚሽንን ሰክሰስፉል ለማድረግ ለምሳሌ ጠበኛ የሆኑ እስካሁን ሲዋጉ የነበሩ ሲጋደሉ የነበሩ አካላትን በማስታረቅ ረገድ እና ፕሬሽር በማሳደር ረገድ ሚና ይጫወታል ኢንተርናሽናል ኢንቮልቭመንት። ኦን ዘ አዘር ሃንድ ደግሞ አምባገነን ስርዓት እንዲቀጥል እንዲጠናከር የራሱ ሚና ይጫወታል። ባለፈው 27 ዓመት ያሳለፍነው ታሪክ ጥሩ ኤግዛምፕል ነው ለዚህ። ኢትዮጵያ ከተለያዩ ኢንተርናሽናል ፓወሮች ጋር የነበራትን ግንኙነት በመጠቀም ነው ሪፕሬሲቭ ካፓሲቲዋን ከፍተኛ ደረጃ አደረሰ የነበረው አንደኛው ቫሪያብል ማለት ነው። ስለዚህ በዚህ ኮንዲሽን ውስጥ ስናየው የዶነር ካንትሪዎች ኢንተርናሽናል ፓወሮች ሜካኒስቲክ የሆነ አንደርስታንዲንግ ኦፍ ዴሞክራታይዜሽን ነው ብዙ ጊዜ ወደ ሶስተኛው ዓለም ወደ ዲቨሎፒንግ ወርልድ የሚያመጡት። ኢሌክሽን ካለ ዴሞክራቲክ ኮንስቲቱሽን ካለ ለነሱ በቂ ነው። ለአምባገነን ስርዓት የሚያደርጉት ድጋፍ እነሱ ከህዝባቸው ዘንድ የሚገጥማቸውን ቻሌንጅ እንዲቀርፉበት እነዚህን ሜካኒስቲክ አንደርስታንዲንግ ኦፍ ዴሞክራታይዜሽን ማስፈን ይፈልጋሉ። እኛ የምንረዳው እኛ ሰፖርት የምናደርገው መንግስት ኢሌክሽን አለው፣ እኛ ሰፖርት የምናደርገው መንግስት ዴሞክራቲክ ኮንስቲቱሽን አለው፣ እኛ ሰፖርት የምናደርገው መንግስት ፓርላመንት አለው። የተለያዩ አይነት ኖሚናል ቢሆኑም ዴሞክራቲክ ኢንስቲቱሽኖች አሉት ብለው ነው ጀስቲፋይ የሚያደርጉት ራሳቸውን ማለት ነው። በእነዚህ አይነት ሜካኒስቲክ በሆነ አንደርስታንዲንግ ኦፍ ዴሞክራሲ ተቀርጾ የሚመጣ ዶነር ሴንተር የሆነ ዴሞክራታይዜሽን አገሮችን ብዙ ጊዜ ሲጎዳ ነው የታየው። በእኛ አገርም እንደዚህ አይነት ቻሌንጅ እንዳይመጣ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ኤንፋሲሱን ሪቨርስ ማድረግ ይጠይቃል ማለት ነው። በዚህ አነጋገር የኛ ፕራዮሪቲዎች ሎካሊ ሴት መደረግ አለባቸው። የኢንተርናሽናል ሰፖርቱ ሎካሊ ሴት በተደረጉ አጀንዳዎች ነው መቃኘት ያለባቸው። ድጋፍ ሲያስፈልግም ሎካሊ ሴት በተደረጉ አጀንዳዎች ተቃኝተው ተገምግመው ነው እርዳታ መፈለግ ያለበት እንጂ ቀጥታ ኢትዮጵያ አሁን ባለችበት ኮንዲሽን ውስጥ በጋራ ሴት የሚደረግ አጀንዳ ወይም ደግሞ የኢንተርናሽናል ፓወሩን ኢንተረስት ታይመሲ በሚሰጥ መንገድ አጀንዳውን ሴት ማድረግ ከፍተኛ ቻሌንጅ ነው ሊመጣ ይችላል ብዬ አስባለሁ። ካሚንግ ምሳሌ ያለ ለምሳሌ እንደ ኮንሰርን የምታዩ ዩሚን በተለያዩ አገሮች ማለት ነው? ለምሳሌ ስፔሲፊክ የሆነ የምታነሳው እንደ አገር ይሄ አገር እንደዚህ አይነት ኢንትረስት አለው ብለልና የምንችለው? አዎ አይ ቲንክ የዩኤስን ኤግዛምፕል መውሰድ ይቻላል። ዘ ኒዮ ሊበራል right wing agenda ቀደም እንደነገርኩ ብዙ ጊዜ የስታቢሊቲ ላይ ፎከስ የሚሰጥ አጀንዳ ነው። ስታቢሊቲ በሆርን ኦፍ አፍሪካ ውስጥ እንዲኖር ትልቅ ፍላጎት አለ። በአሜሪካና በሷ ጓደኞች አላይስ መካከል ማለት ነው። እና ይሄ ስታቢሊቲ እንዲመጣ በተቻለ መጠን እዚያ አካባቢ ሆርን ኦፍ አፍሪካ ያሉ አገሮች ውስጥ ሴምብላንስ ኦፍ ዴሞክራሲ ካለ ይህንን አገር ለመርዳት በቂ ነው የሚል አሰምሽን ይዞ ነበር ለረዥም ጊዜ ሲንቀሳቀስ ነበር የአሜሪካን አድሚኒስትሬሽን ማለት ነው። በአሁኑ ሰዓት ትልቅ ይሄ አድሚኒስትሬሽን እንደተማረ በኋላ አንድ ኦፖርቹኒቲ ያነሳው ይችላለሁ ይህንን ነገር ያለ ዴሞክራታይዜሽን ፕሮሞት የምታደርገው የስታቢሊቲ ጉዳይ ሁለቱንም ያሳጣሃል። አንድ ጊዜ ኮንዶሊዛ ራይስ እንደተናገረችው ማለት ነው ስታቢሊቲውን ታጠዋለህ፣ ዴሞክራሲውን ታጠዋለህ። ዴሞክራቲክ የሆነ ሰብስታንሺያል የሆነ ዴሞክራሲ ያለበት አገር ውስጥ የምታደርገው እርዳታ ነው
ስታቢሊቲ የሚያመጣው እንደዛውም ደግሞ ጥቅምህን ታስከብር የሚያደርግ ማለት ስለዚህ በእኛ መለካከት በአሁኑ ሰዓት ያለው ኢትዮጵያ ውስጥ ያለው አድሚኒስትሬሽን ከኢንተርናሽናል ፋይናንሻል ኢንስቲትዩሽኖች የሚመጡትን የተለያዩ ሪኮመንዴሽኖች በያነጋገር ይሄ ዋሽንግተን ኮንሰንሰስ የሚባለውን ሪኮመንዴሽን እና ከና አሜሪካ የሚመጣውን የተለያዩ ኢኮኖሚክ እና ፖለቲካል ኮንዲሽናሊቲስ ሎካሊ ሴት ከተደረጉ አጀንዳዎች አንጻር መገምገም ያስፈልጋል ብዬ አስባለሁ። ኢትዮጵያ ውስጥ ያለው የፖለቲካል ሪኮንፊግሬሽን በጣም ኮምፕሌክስ ነው ቅድም እንዳነሳ የግሩፕ ራይት የሚባለው ነገር ኤትኒክ እና ሪሊጂየስ ዳይቨርሲቲ ማኔጅመንት የሚባለው ነገር የኢትዮጵያን አንድነት ከብዙሃነት ጋር አብሮ የማስታረቅ ጉዳይ የኢኮኖሚክ ክራይሲሱ ጉዳይ የሴንተሩ ኢንኮሄረንስ ጉዳይ እነዚህ ባይ ኤንድ ላርጅ ሎካሊ ሴት በሚደረጉ አጀንዳዎች የሚፈቱ ጉዳዮች ናቸው። የኢንተርናሽናል ፓወሩ እርዳታ ያስፈልጋል። ነገር ግን ኢንተርናሽናል ፓወሩ ዲክቴት የሚያደርጋቸው አጀንዳዎች መሆን የለባቸውም ማለት ነው። ኢንትረስቲንግ የኒዮሊበራል የዋሽንግተን ኮንሰንሰስ at the same time he donor communities democratization law yallacho interest ultimately እንደዚህ ነገሮች politics ናቸው ባለፉት 27 አመታት ምዕራባውያኑ በአብዛኛው ኢትዮጵያ መንግስት ላይ ኢንቨስት ነበሩ ዲሞክራሲ የለም ስትላቸው አይ ዲሞክራሲ ላለመምጣቱ ምንም እናደርገው ነገር የለም እየሞከረን ነው እናም ይላሉ yeah at least because the mengist is the akwabi la stability yaginyo no ilalu yeah i think you know interesting is yaman start mefelgo neger mendeno still enezi analysis which are valid and I agree with them fully gin kullu gizim mediated yihonu nacho enezi negeroch political space ulay izza midir lay ballu yetelayu factorsoch malatno yeah ballefut 27 amatatukku ያንን ፖዚሽን ይዞ እንዲቆዩ ያደረጋቸው ነባራዊ ሁኔታ ነበር። በሲስተም አሰች መሬት ላይ ያለው ስርዓት ሲፈልጋ እንዳንዴ በራሱ ጊዜ አዲስ ክራይሲስ ፖለቲካዊ ቀውስ ሪጅኑ ላይ እየፈጠረ ለዚህ ቀውስ ብቸኛው መልስ እኔ ነኝ እያለ ፈረንጁ ሊገባው በሚችለው ቋንቋ ያንን እውነት እየፈጠረ እየነገረው ኪ የሆኑ የፖሊሲ ቁልፍ የሆኑ ከፖሊሲ ሰዎች ጋር ወዳጅነት ፈጥሮ ያንን አይነት የሆነ በቃ እዚያ ካው ይለም ያስፈልገን ስቴቢሊቲ ነው ዋናው ፕራይመሪ ኮንሰርናችን መሆን ያለበት የሚለውን አይነት የፖሊሲ አቅጣጫ ዲክቴት ማድረግ ያለበት ሁኔታ ነበር በደስ ሴም ታይም ኦፖዚሽኑ ጋር ያለውን ነባራዊ ሁኔታ በዛ ዘመን ስታይ በጣም የተዳከመ እርስ በርሱ የማይግባባ ወጥ የሆነ አቋም ያልነበረ ኦፖዚሽን ነበር ስለዚህ በአብዛኛው በተወሰነ ደረጃ እንኳን ዲሞክራሲ እንደ ጽንሰ ሐሳብ እንደ እሴት መኖር አለበት ብለው የሚያስቡ ስርዓቱን ያዩና ስርዓቱ ጋር ስቴቢሊቲ ያገኛሉ ዲሞክራሲ ያገኙ ወደዚህ ዞሮ ግን ኦፖዚሽኑ ሲያገኙ ሁለቱንም ያገኙ እንዳልከው ኦፍኮርስ ማንም ዘካው ኢንትረስት ያለው አገር ሁለቱንም ከመያጣ አንዱ ማግኘት ይፈልጋል ግን አንዱ ብቻ ኦፕሽን ሆኖ ወጦ እንዲታይ የተደረገበት ስፔሲፊክ የሆኑ ስርዓቱ የተቀማቸው ስትራቴጂዎች ነበሩ ያንን ስትራቴጂ ግን ካውንተር የሚያደርግ የኦፖዚሽን ቮይስ አልነበረም so i think you are absolutely right እነዚህ ነገሮች ሁሉ ጊዜ ማየት ያስፈልጋል ነፃ አይደሉ የራሳቸው ኢንትረስት ስላላቸው ነው ገንዘብ የሚያፈሱት ገንዘባቸውን ይዘው ሲመጡ ደግሞ የሚፈልጉት ነገር አለ ያነሱ የሚፈልጉት ነገር እኛ ከምንፈልገው ነገር ጋር ኮንሲስተንት ነው አይደለም የሚለው ማየት መቻል አለብን እነሱ በጣም እነሱን የሚመስል አጀንዳ እንኳን ቢኖር እነሱን የምንፈልግበት ትልቅ ምክንያት ካለ ያንን አጀንዳ ዶሜስቲኬት ማድረግ የምንችልበት ሁኔታ ምን መቻል አለበት? ኢትዮጵያ ደሃገር ናት ገንዘብ ትፈልጋለች ይሄ የሚመጣው ገንዘብ ወሳኝ ነው እንዳገር ሶስቴብ ለማድረግ አንዳንድ መሰረታዊ የሆኑ ፍላጎቶችን ለማሟላት በደዝ ሴም ታይም ይሄ ማለት ደግሞ ባናና ሪፐብሊክ መሆን መቻል አለበት ማለት አይደለም አይ ቲንክ የማየውም ነገር እንደዛ አይነት ነገር አይደለም ሆፕፉሊ የተሻለ ትኩረት ያገኛል going forward can you are absolutely right i think yeah factor በጣም relevant የሆነ factor ነው in terms of challenges ግን overcome የማይደረግ አይነት በጣም insurmountable የሆነ challenge
አይመስለኝም። ኦኬ ጊዜያችን እየሄደ ስለሆነ አራተኛውን ቻሌንጅ አይተናል። ወደ አምስተኛው እንሂድ። አምስት ነው አይደል ያልከው? አምስት ቻሌንጆችን ያ አምስተኛው መጀመሪያ ከነሳነው ጉዳይ ጋር የሚገናኝ ነው። በራሱም ሊቆም ይችላል ግን አይ ቲንክ በተለያየ መንገድ አንስተናቸዋል እስካሁን ድረስ። ኦቶሪቴሪያን ሌጋሲ ነው። የአምባገነን ስርዓት ከአንድ አምባገነን ስርዓት ወጠን የምናደርገው ሽግግር በፊት የነበረውን ስርዓት እንደ ልብስ አወላልቀን ጥለን አይደለም የምንሄደው። በተለያየ መንገድ አብሮን ርዝራዡ እየተከተለን ነው የሚሄደው። ይሄንን ነገር ማስወገድ ጊዜም ይጠይቃል፣ በጣም ውስብስብ የሆነ ስራም ይጠይቃል። ይሄ ነገር ሬሌቫንት የሚሆነው ለአሁን ብቻ አይደለም ባይ ዘ ወይ። ኢትዮጵያ ሞደርን ስቴት ሆና ከተመሰረተችበት ጊዜ ጀምሮ የነበረው አብሶሉቲስት ስቴት ሁሉ ጊዜ ለሚመጡ አዳዲስ መሪዎች አዳዲስ ስትራክቸሮችን ያስቀምጣላቸው ነው። ስትራክቸርስ ኦፍ ዶሚኔሽን ማለት አዲስ መንግስት ሲመጣ እነዚህን ስትራክቸርስ ኦፍ ዶሚኔሽን ይዞ የበለጠ ጨምሮበት ኤንሃንስ አድርጎት የመጨቆኛ እና የማፈኛ ኮንትሮል የማድረጊያ ፓወሩን አዳብሮበት ያልፋል። ከዛ አዲሱ ሲመጣ ደግሞ እዛ ላይ ቢልድ ኦን እያደረገ ነው ሲያልፍ ነበር። ልክ ደርግ ከአጼ ኃይለ ሥላሴ የወረሰውን structures of domination የበለጠ ኢንሃንስ አድርጎት ሲጠቀምበት ታያለህ። ኢህአዴግ ደግሞ ልክ እንደዛው ሎካል ጋቨርንመንት ስትራክቸርን የቀበሌ ሲስተምን ለምሳሌ ዮር የስቴቱ ኢኮኖሚ ላይ ያለውን ዶሚኔሽን ለምሳሌ እና ሌሎችንም የተለያዩ ፋክተሮች ከዛ ዮርስና የበለጠ ኢንሃንስ አድርጎት ሪፋይን አድርጎት ኤፊሽንት አድርጎት ህዝቡን ኮንትሮል ለማድረግ ሲጠቀምበት ታያለህ ማለት ነው። ስለዚህ አይ ቲንክ ካሁን በኋላ በመናደርገው ሽግግር ልክ እንደዛው እስካሁን ድረስ የነበሩ ኢንቢልት የሆኑ የማፈኛ የመቆጣጠሪያ ሪፕሬሲቭ የሆኑ ስትራክቸሮች ተመሳሳይ በሆነ መንገድ ጥቅም ላይ እንዳይውሉ ብዙ ስራ መስራት ያስፈልጋል። ይሄ በግለሰቦች መልካም ፍቃድ ላይ ብቻ የተመሰረተ ማለት ነው። በጣም ውስብስብ ጉዳይ ነው። እስካሁን ድረስ የነበሩ የተለያዩ ኔትወርኮች አሉ፣ ፎርማል ኔትወርኮች አሉ። ሎካል ጋቨርንመንት ስትራክቸርስ ለምሳሌ ወይም የሴኩሪቲ አፓራቶስ ልትል ትችላለህ። ልክ እንደዛ ደግሞ ኢንፎርማል የሆኑ ኔትወርኮችም አሉ። ለስለላ ለምሳሌ መንግስቱ ሲጠቀምባቸው የነበሩ የተለያዩ ኔትወርኮች አሉ፣ ኢንፎርማል የሆኑ አሉ። እነዚህ ሁሉ ስትራክቸርስ ኦፍ ዶሚኔሽን እና ኮንትሮል ወይ እንዳለ በጣጥሳ የምጥላቸው ናቸው ወይ ደግሞ ሪፎርም አድርገህ ለበጎ መታወላቸው ናቸው። ይሄንን ለማድረግ ግን በአንድ ቀን በሁለት ቀን የምትሰራው ስራ አይደለም። በተወሰነ ጊዜ ሊንገር እያደረጉ የሚቀጥሉ ጉዳዮች ሆናሉ እያስባለሁ። ስለዚህ የኦቶሪቴሪያን ሌጋሲ በጣም ኢምፖርታንት ጉዳይ ነው የሚል ግምት። አንዱ በጣም ኢንትረስቲንግ አት ዘ ሴም ታይም በጣም ወሳኝ የሆነው የዚህ የኦቶሪቴሪያን ሌጋሲ ዳይሜንሽን አውቶሪታሪያን ስርዓቶች ሁል ጊዜ ወደኋላ ጥለው የሚሄዱት በጣም ሰፊ የሆነ ግፍ አለ። የሰብአዊ መብት አጠቃላይ የተለያዩ ህብረተሰቦች ላይ የሚደረግ ጭቆና በጣም ሰፊ የሆነ ወንጀል አለ። አንዱ ትልቁ ቻሌንጅ ከዚህ ከአውቶሪታሪያን ሌጋሲ ጋር በተያያዘ ምንድነው የምታደርገው ነው። ይሄንን እንደ ሀገር ድሮ የነበረውን አሰራር ትተን ዲሞክራሲያዊ ወደሆነ መስመር የህዝቡን ማንነት የሰው ልጅን ሰውነት ክብር ባረጋገጠ መልኩ አዲስ አቅጣጫ መያዝ እንፈልጋለን። ዲሞክራሲ መሄድ እንፈልጋለን። የምንሄድበት አቅጣጫ የህግ የበላይነትን ያከበረ፣ የሰብአዊ መብትን ያከበረ፣ የሰው ልጅ ክብር ሪኮግናይዝ ያደረገ መሆን መቻል አለበት ትላለህ። ናው ይህንን ስትል ግን ትላንትና በጣም በሚሰቀጥጥ ሁኔታ ወንጀል የፈጸመ አገርን የዘረፈ ግለሰቦች ባሉበት ሁኔታ እነሱን ዝም ብለህ ትተህ ምናምን ብቻ ልትሄድ አትችልም። አት ዘ ሴም ታይም እነዚህ ሰዎች ዝም ብዬ ትቼ መሄድ አይኖርብኝም። የህግ በላይነት መከበር አለበት፣ ተጠያቂነት መስፈን መቻል አለበት፣ መንግስት ትራንስፓረንት መሆን መቻል አለበት ብለናል። አንድ ዴርፎር እነዚህ ሰዎች ተጠያቂ መሆን አለባቸው ትላለህ። ተጠያቂ መሆን አለባቸው ብለህ ስትይ አንደኛው ያለው መንገድ
እነዚህ ሰዎች በህግ ተጠያቂ ማድረግ ነው ተከሳቸዋለ ፍርድ ቤት ተወስዳቸዋለ ፍርድ ቤት መውሰድ ብቻና እነዚህ ሰዎች ፍርድ ቤት ወስደ አስመስክረባቸው እስር ቤት ማስገባት እንደ ኢትዮጵያ አይነት በጣም ኮምፕሌክስ የሆነ ሌጋሲ አውቶሪታሪያን ሌጋሲ ያላቸው አገሮች በቂ አይደለም። አንደኛ ስርዓቱ በማንነት ላይ በአብዛኛው የተመሰረተ ስለነበረ እነዚህ ተጠያቂ መታደርጋቸው ግለሰቦች በማንነት የሚጠቃውት ይላሉ። ማንኛውንም ወንጀል ይሰራ በራሱ ጊዜ የዘረፈ የሰረቀ የህዝብ ወንጀል ሊሆን የማይችል አይነት ወንጀልን የሰራ ሁሉ ሰርቼ አይደለም ይላል በማንነቴ ነው የጥቃት የሚደርስብኝ ይላል። ይሄ ደግሞ እዛ ህብረተሰብ ላይ የመጠቃት የመገለል በስርዓቱ ታርጌት ተደረገን የመባል አይነት ስሜትን ይፈጥራል። ነው ኢትዮጵያ ገታይዞ እንግዲህ አንዱ ትልቁ ያለው ቻሌንጅ ፕሪሳይስሊ ይሄ ቻሌንጅ ነው። መንግስት በእነዚህ ወንጀሎች ላይ በከፍተኛ ደረጃ የተሳተፉ ግለሰቦችን ተጠያቂ ያደርጋሉ ብሎ የክስ ስርዓት ጀምሯል። at the same time ደግሞ ፓራሌል የሆነ የእርቀ ሰላም የሚል ፕሮሰስ ጀምሯል። የድራፍት አዋጅ ወደ ህዝብ ተወካዮች ምክር ቤት ተመራበት ሁኔታ ነው መሰለኝ ያለው። the last time ያየሁት እንደዛ አይነት ኢንፎርሜሽን ነው። እነዚህ ሁለቱ ፕሮሰሶች ሁሉ ጊዜ እንትን አይደሉም የሚታረቁ ፕሮሰሶች አይደሉም በጣም የሚገጭበት ሁኔታ ነው። እና ከዚህ ጋር በተያያዘ ይሄ አውቶሪታሪያን ሌጋሲ ያልከው አይ ቲንክ በጣም ወሳኝ የሆነ ጥልቀት ያለው ስፋት ያለው ብዙ ልንወያይባቸው የሚገቡ ነገሮች ናቸው። ትልቅ ቻሌንጅ ነው በተለይ ከኢትዮጵያ ጋር በተያያዘ አይ ቲንክ በጣም ሪሊ ኢምፖርታንት የሆነ እንትን ነው። አንዳንድ ጊዜ ይሄን የሚያክል ወንጀል የሰሩ ግለሰቦች እንዴት ህብረተሰቡ ውስጥ እንዲኖሩ እንፈልጋለን የሚል በጣም ሌጋሊስቲክ የሆነ ወይም ኖርማቲቭ የሆነ ፖዚሽን ማየት ይቻላል። ግን at the same time እዛ ሀገር ውስጥ በጣም የተፈጸመ ትልቅ ወንጀል አለ። አንዳንድ ልጆች እናቶች ልጆቻቸው የተወሰደባቸው ልጆች አባታቸው የተወሰደባቸው ወይም ደግሞ የዛሬ 25 ዓመት ምናምን አባቱ ምናምን ሲወሰድበት ልጅ የነበረ አሁን ትልቅ ሰው የሆነ የት እንዳለ የማይቀማጥ ሰው አለ። ናው እንደ ህብረተስ እነዚህ ሰዎች ስለነዚህ ግፎች ነግረውን እውነቱን አውቀን ነቨር አጌን ብለው ወደፊት ብንሄድ ነው የሚሻለው ወይንስ እነዚህ ሰዎች ፍርድ ቤት ውስጥ ደናቸው አስመስክረንባቸው እነሱ አይ ዝም ብሎ በውሸት የተፈረከ ማስረጃ ነው እየተከሰስኩ ያለሁት በማንነቴ ነው ስላሸነፉ ነው የሚከሱን ቪክተር ጀስቲስ እያሉ የሚሄዱበት ፕሮሰስ ነው ዩ ኖ በጣም ኮምፕሌክስ የሆነ አይ ቲንክ ፕሮፕሊ ኢንታንግልድ የሆኑ ዘርዝረን ትንሽ ልናይቱ የሚገቡ ብዙ ነገሮች ያሉ ይመስለኛል። እዚህ ውስጥ እንድንገባ ፈልጌ አይደለም ግን ኮምፕሌክሲቲውን ብቻ ዝም ብዬ ሃይላይት ለማድረግ ፈልጌ ነው። እና አግሪ እነዚህ አይ ቲንክ በጣም ኦልሞስት ይሄ ፋውንዴሽናል ልትላቸው የምትችላቸው አይነት አንከር ፖይንቶች ናቸው ኢን ተርምስ ኦፍ ቲንኪንግ አባውት ቻሌንጅስ ወደ ዲሞክራሲ ከመሄድ አንጻር። ናው ብዙ አምስት ቻሌንጆችን አንስተናል። ጊዜያችን እየሄደ ነው። ከኦፖርቹኒቲ አንጻር የምታያቸው ብዙ ነገሮች ይኖራሉ አምሹር ከነዛ ውስጥ ሁለት ነጥቦችን ብታነሳልኝና ከዛ እናጠቃልላለን ዲስከሽናችንን። እሺ አይ ቲንክ ብዙ በርካታ ኦፖርቹኒቲ ሲምታዩኛል ኦፍ ኮርስ ግን ጥቂቶቹን ብቻ ለማንሳት አንደኛ ነገር እንግዲህ ይሄ ለውጥ ለምንድን ነው የመጣው እንዴት ነው የመጣው እንዴት ነው ኤክስፕሌን የምናደርገው የሚለውን ጊዜ ስለሌለን ሌላ ጊዜ ምናልባት ልናነሳው እንችላለን። ግን ከሱ ጋር የሚገናኝ ነገር አንድ ነገር ብቻ ማንሳት እፈልጋለሁ። ይሄ ለውጥ የመጣው በሶሻል ፎርስ በማህበራዊ ኃይሎችና ስቴት ውስጥ በነበሩ ኃይሎች ለውጥ ፈላጊዎች ጥረት ነው። ስለዚህ ሶሻል ሞቢላይዜሽን ነበረ። ከዛ ደግሞ ፓርቲ ውስጥ የነበሩ ስቴት ስትራክቸር ውስጥ የነበሩ ለውጥ የሚፈልጉ ሰዎች ነበሩ። የሁለቱ አላያንስ የፈጠረው ለውጥ ነው። ሌሎች ብዙ በርካታ አናሊስቶችን መስጠት ይቻላል ግን እዛ ውስጥ አልገባም ለጊዜው። ይሄ
ከፖለቲካል ትራንዚሽን ሊትሬቸር አንጻር ሳይው እና ብዙ አገሮች ውስጥ ከተካሄደው ትራንዚሽን አንጻር ሳይው በጣም ተስፋ ሰጪ ይመስለኛል። አንድ በጣም ኢምፖርታንት የሆነ አርጊመንት ፖለቲካል ትራንዚሽን ውስጥ ምንድን ነው ያለው? ወይን ሌቪትስኪ የሚባሉ ስኮላሮች በጣም አንደርስኮር የሚያደርጉት ነገር በአብዮታዊ ጦርነት ሬቮሉሽነሪ ዋርፌር የሚመጣ ስርዓት the most durable የሆነ authoritarian system የሚያመጣ ስርዓት ነው። የተለያዩ ሀገሮችን ብታይ ድግሞስ በአብዮታዊ ጦርነት ሬቮሉሽነሪ ዋርፌር አማካኝነት የሚመጣ ስርዓት አዲስ ስርዓት the most durable የሆነ authoritarian state ነው የሚሆነው። ቻይናን ብታይ ኩባን ብታይ በቅርባችን ሩዋንዳን ብታይ ምናልባት ኢትዮጵያን ብታይ ኤርትራን ብታይ በመሳሪያ ብቻ ነው ልትወስድበት የምትችለው። ምን አልከኝ? እንደዛው ልክ እሱ በመጣበት አይነት መልኩ ብቻ ነው ልትወስድበት የምትችለው። አብሶሉትሊ። ስለዚህ በትሩ ዘ ሪቮሉሽነሪ ዋርፌር ዲፍረንት ሴንተርስ ኦፍ ፓወር ታጠፋለህ። ሊቀናቀኑ የሚችሉ ኃይሎችን ሊቀናቀኑ የሚችሉ ፎርሶችን ተቀናቃኝ የሆኑ ኃይሎች ሊያድጉበት የሚችሉ ቻነሎችን በአጠቃላይ ትሩ ዘ ዋርፌር ታጠፋቸዋል ይጠፋል ይወድማል። ስለዚህ አሸናፊው ወገን ስልጣን ሲቆጣጠር እስካሁን ድረስ ይዞ የመጣውን structures of domination impose ያደርጋል ሲሉ ላይ የሚቀናቀነው አካል ቻሌንጅ የሚያደርገው አካል በጣም አነስተኛና ደካማ ስለሚሆን ኦቶሪታሪያን ቴንደንሲ በጣም እየጨመረ ይላል። ኦቶሪታሪያን ቴንደንሲው መጨመር ብቻ ሳይሆን the most durable ይሆናል። እንደዚህ አይነት ስርዓት ቻሌንጅ ማድረግና ማስወገድ በጣም ከባድ ይሆናል። ይሄ ፋይንዲንግ በተለያዩ ፋይንዲንጎች ኮራቦሬት ሆኗል። ሪቤል ቪክቶሪ ጠንካራ የሆነ ስታቢሊቲ ለማምጣት ይጠቅማል። ያ ስታቢሊቲ ግን ዴሞክራቲክ በሆነ ፋውንዴሽን ላይ የተመሰረተ የመሆን ቴንደንሲው እጅግ እጅግ አናሳኝ። ኢትዮጵያ በ1991 እና በአሁኑ ሰዓት 2017-18 ላይ እያየች ያለችው ለውጥ አንደኛው ፈንዳሜንታል ለውጡ ልዩነቱ እዛ ላይ ነው ያለው። አሁን የመጣው ለውጥ በሪቤል ቪክቶሪ ወይም በሬቮሉሽነሪ ዋርፌር የመጣ ለውጥ አይደለም። አለመሆኑ ትልቅ ተስፋ ይሰጣል። ዲሞክራቲክ ኮንሶሊዴሽን ለማምጣትም በሶሻል ሙቭመንት በፕሮቴስት የሚመጡ ለውጦች ወደ ዴሞክራሲ የምናደርገውን ሽግግር መንገድ ለመጥረግ ትልቅ ሚና ይጫወታሉ። ባጭሩ ለማስቀመጥ ይሄን ያህል ለማብራራት ጊዜ ላይኖር ይችላል ማለት ነው። ሁለተኛ እንደ ኦፖርቹኒቲ የሚወስደው ነገር ቅድም ካነሳሁት ጋር የሚገናኝ ነው። ቅድም ስቴቱ ብለን ነበር። ዘ ስቴት ዘ ሴንተር በተለይ ዘ ሴንተር ኢዝ ዊክ ኦር ኢንኮሄረንት። ስለዚህ እሱን ኮሄረንት የማድረግ ስራ ብዙ ይጠበቅብናል ይሄ ነበር። አት ዘ ሴም ታይም የኢትዮጵያ ስቴት ፕሬዘንት ስቴት ነው፣ ያለ ስቴት ነው። በአፍሪካን ስታንዳርድስ ልክ እንደ ሌሎች የአፍሪካ ሀገሮች ፖስት ኮሎኒያል ስቴት አይደለም። እንትኖች ጠፍጥፈው የሚሰሩት ስቴት አይደለም። ሰም ሶርት ኦፍ ኢንዲጂነስ የሆነ ሩት ያለው ስቴት ነው። ይሄ እንግዲህ በተለያዩ ኮንዲንግ ፐርስፔክቲቮች ውስጥ ያለውን ዲቤት ለማምጣት አይደለም አሁን እዚህ ጋር ማወራው። በጣም ስንት ዓመት ሆነው ይሄ ቻገር ናም የሚሆን ዲቤት ለመገበት አይደለም። የስቴት ፎርሜሽን ነው ማወራው። የስቴት ፎርሜሽን ስናወራ የኢትዮጵያን ስቴት ኢንዲጂነስ ሩት ያለው እና ለረዥም ዘመናት በጦርነት ተፈትኖ ያለፈ ስቴት ነው። የቻርልስ ቲል አይነት the state makes war and war makes state የሚለው ማለት ዩሮፒያን ዲልን በተወሰነ መንገድ የተከተለ ጦርነት እያካሄደ ጦርነት መንግስትን እየሰራ መንግስት ጦርነትን እየሰራ የሄደ ስቴት ነው። ስለዚህ some sort of resilience ያለው ሀገረ መንግስት ማግኛለን ያውስ። እንደዚህ አይነት መንግስት መኖሩ political transition successful ለማድረግ ስታቢላይዝ ለማድረግ ጥቅ ሚና የሚጫወት አንድ እድል ነው ብያማለሁ። የተለያዩ ሀገሮች ይሄ ያላቸው የተለያዩ አፍሪካ ሀገሮች ውስጥ ስቴቱ ከተለያዩ ኮንቴንዲንግ ግሩፖች ውስጥ አንደኛው ነው። ስለዚህ ኤግዚስት ለማድረግ ፕሬዘንት ለመሆን ከፍተኛ ርብርብ የሚያደርግ ከፍተኛ
competition ውስጥ የሚገባ አንድ entity ነው። በእንደዚህ አይነት condition ለምሳሌ ሳውዝ ሱዳን ነውሰድ ሳውዝ ሱዳን የምታደርገው ሽግግር extremely fragile በሆነ set of institutions ከፍተኛ challenge የሚገጥሙት አይነት transition ነው። በእንደዚህ አይነት transition ውስጥ ኦርነትን ማኔጅ ማድረግ የሰዎችን የለተለት security ማዳን ነው ትልቁ ስራ። ትራንዚሽኑን ማኔጅ ከማድረግ ይልቅ ማለት ነው ስቴቱን እንደ ስቴት ከማቆም ይልቅ ኢትዮጵያ ውስጥ ነክላፋም እንደሚሉት አንድ ጥሩ ኤግዛምፕል ይሰጣሉ። በ 1991 ቲፒኤልኤፍ ኢትዮጵያን ስቴት ካፕቸር ሲያደርግ ብዙ ዛሬ ካፕቸር አድርጎ ስቴቱን ከአራት ቀን ከአምስት ቀን በኋላ ይላል ክላፋም ቢሮክራሲ ውስጥ ያሉ ሰራተኞች ሙሉ ሳለሪያቸው ደሞዛቸው በተከፈላቸው ይላል። ይሄ ብዙ የአፍሪካ ሀገሮች ውስጥ አንቲንክብል ነው። አንድ ስርዓት እንደ ስርዓት ተገርሶ ኮላፕስ አድርጎ አዲስ ስርዓት ሲመጣ የሰዎች ዋነኛ ፍላጎት ሴኩሪቲ ነው። አልጋቸው ውስጥ መደበቅ፣ ተባራሪ ቡሌት እንዳይመታቸው መደበቅ፣ ወደ ውጪ ወጣው አንድ አዲስ የሚ ይመጣ ተዋጊ እንዳያጠቃቸው መጠንቀቅ ትልቁ ስራቸው ነፍሳቸው ማዳን ነው እንጂ ደሞዛቸው ደሞዝ ይከፈለኛል አይከፈለኝም ሙሉን አገኛለሁኝ አላገኝም አይደለም ከንሰባይ። ኢትዮጵያ ውስጥ ደርግን የሚያክል ላርጀስት ስታንዲንግ አርሚ ያለው ስርዓት ተገርስሶ አዲስ ስርዓት መጥቶ ቢሮክራሲው አዝ ዩዥዋል ሲቀጥል ማየት ትልቅ ኦፖርቹኒቲ እንዳለ የሚያሳይ ስቴቱ ፕሬዘንት እንደሆነ የሚያሳይ አንድ ምልክት ነው። በአሁኑ ሰዓትም ሴንተር ዊክ ሆኖ ያ ሲስተም ያ ስቴት አሁንም ፕሬዘንት ነው አለ። ይሄ መኖሩ ዴሞክራቲክ ሽግግር ለማድረግ እንደ ትልቅ ኦፖርቹኒቲ የሚቆጠር ጉዳይ ነው ብያምናለሁ። ከዚህ በተረፈ የተለያዩ አይነት ኦፖርቹኒቲዎችም ይታዩኛል። አንደኛ ኢትዮጵያ ናቹራል ሪሶርስ ላይ ዲፔንደንት የሆነች ሀገር አይደለች። የተለያዩ የአፍሪካ ሀገሮች እንዲሁም የሚድል ኢስት ሀገሮች በቅርብ ጊዜ የአረብ ስመጣ በኋላ ተቃውሞ ሶሻል ሙቭመንት ውስጥ ያለፉ ሀገሮች ዴሞክራሲያቸው አልተሳካላቸው ናሽናል ሪሶርስ ላይ ዲፔንደንት የሆነ ሀገር ዴሞክራሲን ማምጣት እጅግ ይከብደዋል ሪሰርች እንደሚያሳይ። አንደኛ ነገር ፓተርናሊስቲክ የሆነ ሪሌሽንሺፕ መንግስትና ህዝብ ዴቨሎፕ ያደርጋል። ምክንያቱም ህዝብ ታክስ የሚከፍል ስላልሆነ አባታዊ ስርዓት እንዲወለድ ትልቅ መንገድ ይጠርጋል። ሁለተኛ የስቴቱ ካፓሲቲ ከፍተኛ ከመሆኑ የተነሳ የተለያዩ ሴንተርስ ኦፍ ፓወርን የመደፍጠት የማሸማቀቅ እና ሙሉ ለሙሉ የማስወገድ አቅም አለው። ሚድል ክላስ እንዳይፈጠር የከነጨራሹ ዲዮድም የማድረግ ከፍተኛ ቅምና ፍላጎታል። ኢትዮጵያ ቅድም እንዳልነው የሚድል ክላስ ጉዳይ ችግር ላይ ያለ ቢሆንም የናቹራል ሪሶርስ ዲፔንደንት የሆኑ አገሮችን ያክል ችግር ያለብን ሰዎች ህዝቦች አይደለም። አሁንም የዴሞክራቲክ ሽግግር ለማድረግ የሚያመች የኮግኒቲቭ ቢያንስ ኮንዲሽን የተሟላበት የሰው ንቃተ ህሊናው ያደገበት ለውጥ እንዲመጣ ከፍተኛ ፍላጎት የሚያሳይ ህዝብ ያለበት አገር ነው። እና ናቹራል ሪሶርስ ዲፔንደንት ያለ መሆን ጉዳይ በጣም ኢምፖርታንት ኦፖርቹኒቲ አርጋየዋለሁ። ሌሎችም በርካታ ኦፖርቹኒቲዎች አሉ። ኢቨን ለኢንተርናሽናል ኢንቫይሮንመንትም ቅድም እንዳነሳሁት ቻሌንጅ አድርጌ ወስደው በአሁኑ ሰዓት በዚች አጋጣሚ ስታቢሊቲ እና ዴሞክራሲ ይገናኝልናል ብለው ያሰቡበት ወቅት ስለሆነ አሁን ያለውን ሲስተም የመርዳት የማገዝ ሚና ለመጫወት ጥረት የሚያደርጉበት ታይምም ይመስለኛል። ስለዚህ ሌሎችን በርካታ ኦፖርቹኒቲዎች አሉ። በእነዚህ የተለያዩ ኦፖርቹኒቲዎች ተስፋ ይሰጡኛል ብዬ አስባለሁ። ቅድም እንደነገርኩ ቻሌንጆቹ ኢምፖርታንት ሊሆኑ ማለት ነው። እነዚህ ነገሮች በጣም ትንሽ ወደ ውስጥ ገባ ብለን መወያየት ብንችል በተለይም ደግሞ ኳሊጅን ቢውልድ ከማድረግ አንጻር መልታይ ፓርቲ ወይም ኦፖዚሽን ፓርቲዎችን መልሶ ሪቢውልድ ከማድረግ አንጻር
ለዳያሎግ አስፈላጊ የሆነ ስፔሶችን ከመፍጠር አንጻር እነዚህ ነገሮች ምን ማለት ናቸው የሚለውን ነገር ማውራት ብንችል በጣም ደስ ይለኝ ነበረ። ጊዜያችን ሄዷል። ሌላ ፕሮግራም እንመለሳለን። እጅግ በጣም ላመሰግን እፈልጋለሁ ሰሚር፣ ጊዜህን ወስደህ በጠዋት ስለተገኘህልኝ። ሆፕሊ ውል ሃቭ ዩ በሌላ ፕሮግራም። አሁን ቅድም ያነሳቸው ብዙ ነጥቦች አሉ፣ በደንብ ያልገባንባቸው እነዛ ነገሮች ላይ ተመልሰን ሆፕሊ ሌሎች ሰዎችንም ጨምረን እናያለን። በጣም አመሰግናለሁኝ። እንደዚሁም ተመልካቾቻችን ኦንላይን የተከታተላችሁን ያላችሁ ስለተከታተላችሁን እናመሰግናለን። በሌላ ፕሮግራም እስክንገናኝ ሰላም።